ደና ብቻችሁ ደና ደራችሁ አይሻለም? አይገርም? አይገርም? ደሞ ምን ነው የሚገርመው? በጊዜ መከታተል ረግዚ ሪስተኝ በጣም እየተሻሻልኩ ነው። ካለልጆ ስመሳት እየገባ በጊዜ መግባቴ ይባላል። አዎ ከስተሽ ታውሮት ታደውላ ነበር። በነሱ ስመሳት ነው ለሳት። አይሽ እንኳን ሁለት ሰዓት ነው። ሚበላውን ምንድነው ያለው? ሽሮ። ሽሮ እዚህ ቤት ሽሮ ብቻ ነው የሚበላ ያለው። አና ሰጠኝ ከታም ትችል ስራልኝ። ከስጋ ያቋረ ለምሰጋ የሚሰጠው ከስጋ ቤት ነው። እና ደሱ መግለ ገዘብ ሰጣይኝ? በገንዘብ ነው እንዴ ምንም ከሳቀሽ? ምንድነው? እዚህ ቤት ለወጥ ያለ ነገር አይበላም? ነው ስጋን ቆርጬ ልስራል። አይወጣኝ። እኔ እኮ እዚህ ቤት ስጋ ሳስብ ስጋ ትይዘኛል። ስጎ እንኳን አታዘጋጅም። ብዙ ነገር አለ፣ አትክልት አለ፣ በገንፎ አለ። አንተ ሰውዬ ከኔ ሱስ መስራት እየመጣ ጎረቤት አታስመጣ። ነው ወይስ ለርቄ ልጣለ? አይወጣኝ። እና ምን አግኝ ነው የምትለኝ? ተነሽና ተኝ፣ ምግብ ከሌለ ምን ትሰሪያለሽ? አልተኛ ፊልም ያለው ፊልም ያለው አምጣ አምጣ። ምኑን ነው አንተ? ምንድን ነው አንቺ? ምኑን ነው አምጣ የሚለው? እኔ ምን አውቃለሁ? ቀስቅሶ ነው ጠይቀው። አሁን ምን እኔ እንተረኝ እኔ ነኝ ማፈነደው። ተመልከች፣ እኔ ነኝ ማፈነደው ይላል። ምን ነው የሚያፈነደው? ሰፈር ውስጥ ለጄፍ እንዳታ ነው እንጂ ምንም ያፈነዳል ብለው ያስመው አይቆ ደሱ ለአንድ ነው የሚለፈልፈው። በቃ ለፍልፍቶ እንዴት ነው የሚዝም ብሎ የሚያፈነደው? በቃ ካንተ ከተኝ እኔ ነኝ የምነፈው። ተመልከች፣ እኔ ነኝ የምነፈው። ተመልከች፣ ይሄ ልጅ እኮ ለፊ ይሆናል ይለፋል ሰርቶ ይለወጣል። ለፊ ይሆናል እንጂ ነፊ ይሆናል ብለን አስበናል? ይኸው እኔ ነኝ የምነፋው ይላል። በተራ ነው ደግሞ ጋዳፊ ሆነ እኮ አንተ ሰው። ይዛሬ ቀለም እኔን አትሆኝም። እንዴት ነው የምታውሽ? ቀስቅስ መጠይቋ የሚለፈልፈው ነገር ነው የሆነ ቃል እንዲያምር ይውላለ እንዴ? በቃ ተውኝ፣ አላውቅም። መፍትሄ አትፈልጊም እንዴ? ምን አይደለም ረታ ተሰጠሽው እንዴ? አፉን እኮ ያጫል። አንቺን እኮ ነው ማውራ። አንተ ሰውዬ ለምን አትወኝም እንዴ? ይምጋኔማ ባሻንም ቢሆን በዚህ ልጅ ጉዳይ ላይ ሂጅ አነጋግራለሁ እንጂ እንዲሁ አንቺ እንጀራነት ነሽ እንዴ? ለዚህ ልጅ ያልሆንሽ ለመቼ ልትሆኝ? ስማ አይበሽ፣ ዛሬ ከየት ብቃል? አንተ ጋር እንደው ቸግሮኝ ቢጨቀኝ ነው። አንተ ጋር ምን ላድርግ? እዚህ አንድ ጎረቤቴን ሶኬት ገዛና ማሳ ያደርጋል። እሱን ላላቅለት ብዬ ነው። ምን ሆነ ነው? ምን ገጠመ? አንተ ደግሞ ይሄ እዛ ቤት ሊሆን በምታየው አምሽቼ አይደል የምገባው? ምን ስትሰራ አጣሜ ስትለጋ እንጂ እሱን ትቼዋለሁ። በጊዜ መግባት ጀምሬያለሁ ነው። እሺ ቤት ውስጥ እንደው አንዳንድ ነገሮች ምን ሴትዮዋ ሴትዮዋ ምን ትሆናለች? ልጆቹ ናቸው። ልጆቹም አንዱ ወንዱ ነው። ምን ሆነ? ምን ይሆናል? እንደው ታምር ነው የሚያወራው ነው የምልህ። ምንድን ነው ታምር? ቅዠት። የምን ቅዠት? እንደ ቅዠት ላይ ቅዠት ነው። ቅዠት አታውቅ? ቅዠት ስትል እኮ ብዙ አይነት ቅዠት አለ። እንዴት? ምን አይነት? የቁም ቅዠት አለ፣ የቀን ቅዠት አለ፣ የሌሊት ቅዠት አለ። ዝም ብሎ ቅዠት ይባላል? የትኛው ነው ልጁን የያዘው? ቅዠት ዝም ብሎ የሌሊት ቅዠት ሲተኛ የሚቀባጥረው ቀን የሰራውን ሁሉ ይለፈልፋል። አፈነደዋለሁ ይላል። ይሄ ልጅ ቀን አፈንድቶ ጉድ እንዳያ ኳስ ይጫወታል። እኔ ምን አውቃለሁ? ውሎ አለቃቸውም ይላል። ማን እንደማይለቅ ግራ ይገባኝ። ሰው ይጣላ ይሆን? እገባለሁ ይላል። ሰበል ምናምን አለው። ስራችሁ ግን ምን ጊዜ አለኝ? እሱማ ለመለጋት እንጂ ለመስራት ምን ጊዜ አለ? ይወደ ጊዜ አለኝ። ሱንቶ የት ታደርጋለህ መሰለው? እንዴት ላል የተለመደው አላል ይላል። ያው በገባበት ሰዓት ቤት በገባበት ሰዓት አዎ፣ ባለቤት እንደተላት እኔ ማንንም ሌሎችንም ማለት አለቀ። ወደ እሱ ሄድ እሄዳለሁ። ይጀምር የለመነፈር አውራጣቱ በጣቱ ትይዝልኛል። አራቱን አፍንጫውንም ቢሆን ትይዘዋል። ዝቅዝቅ ነው ያደርግ ውሎዋን ያደረጋትን ነገር በቃ ሚስትር በአንድ ዘርግፎ ነው የሚለቅልህ። አውራጣቱን እንዳትረሳ። እችን ልጨርስና ያው መሸጥ ሲላግኝ ያው እኔ በት ብዙ ማላበሽ አንተ ታነጋለህ። አሁን እችን ልጨርስና
አውራታቱን እሺ እንጨት መሰንጠቂያ ሞተር ሆነ እኮ እደ አካባቢው ላይ አየር እኮ አንዴ ነው የሚሰጠው። አሽ መብላት ጀመረ። ማሻይ በዚህ ሰዓት አውራታ ደግጠና ደሃዝ ነው ያለው። ከኪሱ ውስጥ አለ። እሺ
ጊዜ የሚያራቁተው ይሄ ነው። ለካ ጊዜ እንደዚህ የምታረቁ አንተ ነው። እሺ ሌላስ? ሌላ እኔ ደግሞ የሚያሳዝነኝ ሁሌ ሽሮ የሚበላው እኮ ቤት ውስጥ አፍታሪ እና ምርጥ ምርጥ የሆነ ምግብ ለባሻ ስለሚላክ እኮ ያን እኮ ባሻን ተወዳጅዋል። እንዴት በምን ምክንያት? ሁለተኛ ባሏን እንትን ሲል ሰምቻለሁ። ባሻዬ ባሻዬ ካለም መንገኝ እንዶ ነገ የሚሄድ የተቋጠረ ምግብ አለ የቱ ላ ፍሪጅ ውስጥ ፍሪጅ ውስጥ አሪፍ አሪፍ ምግብ እኮ ነው እነሱ ነው የሚሄደው። እውነቱን ነው ያለ እንደ ይሄ ልጅ አይደለም። በእውነት ኤክስሬ ነው። በእውነት ልጅ አይደለም። አንተ እውነቴን ነው እንደምታወራው? ለእኔ ሽሮ እያለች ለባሻዬ ስጋ ትሰጠዋለች? እኔ እዚህ ቤት ምግብ በላሁ ማለት አልችልም። ተበልቻለሁ ነው ምለው። ለባሻዬ እያነሳች ትሰጠልኛለች? እዚህ ቤት አንድ ቀን ስጋ ለሱ ዶሮ ለእኔ ሽሮ አይደል? ሌላስ? አባቢ እኮ መትሄድ እርጥፍጥን ነው። ማን ማን ነው መትሄዱ? ፋዘር ነው። ማን ነው ፋዘር? ይህኔ አባት ዋናው ዋናው አባት ዋናው አባት። እኔ ኮፒው ነኝ። ምንድን ነው የምታወራ አንተ? ባለፈው ሸራ ይገዛልኝ ሸራ ይገዛልኝ መየና ተላልከኝ እንዴ? አባይቶ ዋና የኔ ልጅ አይደለ? ማን አባቴ ይለኝ? የልጅ ዳሳብደኝ ነው። እንዴት ነው አብዶ ቀልቶ ሊያስቀኝ? ሌላ አባት አለ? ያሴ ውሻ ትንስ ምንድን ነው አንተ እንደዚህ የምትሆን? ማን ያሰጠኝ? ምን ያሰጠኝ? ለቀርቀን አንተ ምን እኛ ሰጠው? ምንድን ነው ምን አለኩኝ? ምንድን ነው ተከባተ? አባ ባሻ ማን ነው አንተ? ባሻ ጎረቤታችን። እዚህ ቤት ምን ይሰራል? ምንድን ነው የሚበላው? እዚህ ቤት ቡና ሲጠጡ ቡና ቁርስ ይበላል። ቤት ነው ጀኔ ያከሰ ቤት መቼ ያረገዘች አርከቻ እንጂ እኔ ምን አይነ ይላል? እኔ ምን አይነ እንዴ? አባቴና አባቴ አይደለም ልጅ ልጅም አይደለም አባቴም አይደለም። አንተ እንደውም ልጅ አይደለም። ብዙ ነገር ያሳየህ ኤክስሬ። ባሻ ማን ነው? ዋናው ጥያቄ ባሻ ማን ነው? ባሻ እኮ ሰው ነው። ደግሞ ጎረቤታችን። ተመለከት እንግዲህ፣ ሶስተኛው የዓለም ጦርነት ተጀመረ። መቼ? አሁን ያቆስከው እኮ ተናገርክ። ከዚህ በኋላ እኔ እወጣለሁ። አይዘራፍ እንግዲህ